በህይወቴ ብዙ ነገር አስደንግጦኛል። እንደዚህኛው ግን ያስደነገጠ ነገር የለም። በጣም በጣም አስደንጋጭ ነው። ምክንያቱ ደግሞ ኮቪድ መሆኑ ደግሞ ያንገበግባል። ስለ ኮቪድ ብዙ ስራ እየሰራ የነበረ ሰው ነው። አትሊስት እኔ አቅሜን ያክል አድርጌ አንድ ነገር ማድረግ አለብኝ። ልጁ ሁሉ ስትዘምር ነበር ታቅ ሆነ። ኢትዮጵያዊ ንጉሱን በሞቴ ቫይረሱ እንዳይዝ ሳያሰማ ኮቴ አፈሩ ይግለል ነፍስህን በገነት ያኑርልን። መስፍኔ እንግዲህ ጠዋት ማታ ሳይል ከሚሰራው ስራ ትዩ። ስለዚህ ዛሬ ስለቀጠፈው በሽታ ኮሮና ራሱም እንደዚሁም በዙሪያ ያሉ ወገኖቹን ጓደኞቹን በማስተባበር የተለያየ ስራ ሲሰራ ነበር። ልጁን አምራንን ጨምሮ ታናሽቷንም እንደዚሁ በማድረግ መላ ቤተሰቡ ማለት ይቻላል ስለበሽታው ሲጮው ነበር። ከዴታም ከሆነ ሁለሜት ክፍተት ማረግ ይጠበቃ ለሁሉም ጤና። እንግዲህ በሚያሳዝን ሁኔታ በፈራው ህዝቤን ይቀጥፍብኛል ብሎ ቀን ከሌሊት በሚያስተምረው በሽታ ምክንያት እንግዲህ ህዝቡን አድኖ ራሱ እንግዲህ በመዚህ ትራጀዲ ሆነ መልኩ ህይወቱን አጥቷል። ከዚህ በላይ እንግዲህ ምንም ያስተምረን ምን ትናገራለህ? ይሄ እንግዲህ ወንድም የቶቻችንን ትልልቅ አባቶች ያጣን ነው። መስፍኔ ወግ እንኳን አልደረሰውም። በጣም ታሞ አልሞተም። አራት ቀን ማክሲመም ነው ተኝቶ የነበረው። በጣም በጣም በሚያሳዝን አንጀት በሚበላ መልኩ ሳይሰናበተን ነው በዚህ መልኩ እንግዲህ ህይወቱ ያለፈችው በኮሮና ማለት ነው። ጋሽን ፕሮፌሰር ተስፋዬ ገሰሰን አጣን። እነ ፕሮፌሰር መስፍን አጣን። እነ ዓለም ሮሬት ጥበበ ማነብርሃንን አጣን። እና ከዚህ በላይ ይኸው አሁን መስፍሬን ስንቱን መስፍኔ በ50 አመቱ ነው የተለየን። በ1963 ሰንጋታራ አካባቢ ነው የተወለደው። እንግዲህ ትምርቱን ከሃይ ስኩል በፊት አዲስ አበባ ነበረ። ከሃይ ስኩል ላይ ሀረር ሄዶ ነው የተማረው። ከዛ ተመልሶ ነው እንግዲህ ወደ አርቶ የገባው። መስፍኔ በጣም ትላልቅ ስራዎች ሰርቷል በሬዲዮ በቴሌቪዥን። እንደ ምሳሌ የቅንቅኝት የሚባለው ረጅሙ ድራማ የምታስታውስ ከሆነ እዛ ላይ እንግዲህ በዋነኝነት ተሳትፏል። ብዙዎቻችን ደግሞ ቴሌቪዥን ላይ የምናውቃቸው እስከ ዛሬ ድረስ በተከታታይ ድራማዎች ቁንጮ የሆኑትን ዘመንና ሰው ለሰውን ለእኛ ያደረሰ ለኢትዮጵያ ሕዝብ ያደረሰ ጀግና አርቲስታችን ነበረ። እንደዚሁም ብዙዎቻችን የምንወዳት የምንወዳቸው ሁለት ሴት ልጆቹ እንደዚሁም አንድ ወንድ ልጅ አለው። ባለቤቱ እንግዲህ የአርቲስት ብሩክ ታይት ዘመን ላይ በቀዳሚነት የምትተውኗ ብሩክ ታይት የእሷ እህት ስትሆን እንግዲህ መስፍኔ ዘመን ላይ አንጀታችን ውስጥ ልባችን ውስጥ የገባችውን ታዳጊ አምራን መስፍንን አሳትፏል። እንግዲህ መስፍኔን በአምራን ውስጥ ወደፊት እናየዋለን ማለት ነው። መስፍኔ እንግዲህ በሚያሳዝን ሁኔታ በኮሮና ቫይረስ ህይወቱ አልፏል። እጅግ ያሳዝናል። በጣም ብዙ አርቲስቶቻችንን ወገኖቻችንን ታዋቂ ሰዎቻችንን እያጣን እንገኛለን። አሁንም ካልተጠነቀቅን እንደዚህ የምንወዳቸውን የኢትዮጵያ ባላደራ የኢትዮጵያ ባለውለታ የሆኑ ወገኖቻችንን ስለሚነጥቀን እባካችሁ በፊት በሽታው እንደመጣ አካባቢ የነበረንን አይነት ጥንቃቄ እናድርግ ነው የምለው። ያለበለዚያ እንደዚህ ዝም ብሎ እንደ ተራ በሽታ የሚተው የሚናቅ አይደለም። ሁላችንም በተለይ ኢትዮጵያ ውስጥ የምንኖር ሰዎች በራችንን እኛ ላይ ባያንኳኳ ወገን ላይ፣ ዘመድ ላይ፣ ቤተሰብ ላይ እያንኳኳ ይገኛል። ስለዚህ በሽታው እርግጥ ነው ክትባት መጥቷል። ነገር ግን
ክትባቱ ሙሉ በሙሉ አልተዳረሰም። ሙሉ በሙሉ ደግሞ በክትባቱን ተማምኖ ራስን አለመጠበቅ አይቻለም። ስለዚህ ሐኪም የሚለን እንስማ። ቀደም ብዬም ከትላንት በስተያ በሰራሁት ቪዲዮ ላይ የራሴን ልምድ እንዳካፈልኳችሁ በአሁን ሰዓት ታማሚው በጣም እየበዛ ስለመጣ እንደዚህ ኦክሲጅን አገልግሎት የሚሰጡ እንደ ኤካ ኮተቤ አይነት እንደዚሁ ሚሊኒየም አዳራሽ ሙሉ በሙሉ ማለት ይቻላል ካቀማቸው በላይ ስለሆነባቸው እንደምንፈልገው እንደ ድሮ እንደዚህ አደገኛ ሁኔታ ላይ የደረሱ ሰዎችን እያስተናገዱ አይደለም ወይ ደግሞ ረጅም ወረፋ አለ። ስለዚህ ህብረተሰቡ ላልተፈለገ ወጪ እሱንም እንግዲህ በጣም ብዙ ሺህ ብሮች እጃችሁ ላይ ካለ ነው የግል ሐኪም ቤቶች ይሄንን ሰርቪስ የሚሰጡት። ስለዚህ እዛ ውስጥ እዛ መከራውስ ከመግባታችን በፊት በተቻለን መጠን እጃችንን በመታጠብ ማስክ በማድረግ ህይወታችንን እናቆይ፣ ለቤተሰቦቻችን ለሀገራችን እንቆይ፣ ህይወታችንን እንጠብቅ ነው የምለው። ፈጣሪ ደግሞ ወንድማችንን መስፍኔን በቀኙ አድርግልን፣ መንግስተ ሰማያት ያወርስልን። ለቤተሰቦቹ ለወዳጆቹ እንደዚሁም ለአርት በጠቅላላ ለኢትዮጵያ ህዝብ ሰላም ጤና እመኛለሁኝ። ራሳችንን ከኮሮና እንከላከል መልእክቴ ነው። አዲስ አውቶሽ ነን። ደግሜ እስከማገኛችሁ ድረስ በጤና ጠብቁኝ። አመሰግናለሁኝ። የነገ ሰው ይበለን።